አንቄ ነው ብሩን ማስተፋው። እንግዲህ ወንድና ሴቱ ይለያል። እርሶኔን ያስፈራሩ ነው? ይገረዛን ጅራስ ተፈራሪ። ይጅራስ መታስፈራሪ መፈራሪ። በቱ ልኮኒ ጋን ያለው ካለን ቤቱ ሩዋንዳ ነው ማለት። ለምን አፍጋኒስታን አታረዩ? እርሶ ምን ይሆኑ ነው? ለቀቂ አለቅም። ወቸኒ ወዳ እመታሻለሁ። ልቀቂ አለቅም። በጀ ሰበብ ቶኛለሽ። ልቀቂ አለቅም። ልቀቂኛ አለቅም። ምን ልቶኝ ነው? ምን ልቶኝ ነው? ልቀቂ እንዴ! መታሸኝ ያላልኳት ነገር የለም። በቃ አሜሪካ ላይ ራሱ ኒውዮርክ ላይ ፓርኪንግ ነበረኝ አልኳት። እንደዚህ መኪና ቆሞ ሲሄዱ ነጮቹን 10 ብር እየተቀበልኩ ነው አልኳት። You mean $10? አዎ። እና በመኪና ራሱ 37 ብር ነው እያጠብኩ መቀበለው አልኳት። በጉልበት ኃይለኛ ነኝ አልኳት። እና እንደውም ራሱ ከቬጋስ ልጆች ጋር የግሩፕ ጸበድን ጋር እየተጣላን ምናምን አልኳት። እና there's no stone fight, like, you know, you don't throw stones and ምንድነው አልገባኝም። በድንጋይ አትጣላም አይደለም? በድንጋይ አትጣ ከኢትዮጵያ ይጄ እና በቃ እዛ ያልነገርኳት የለም። አምስት ካስር ነው የሚለው? አዎ ቆንጆ ነው። ዋናው ማለፍሽ አምስት ካስር አልፈሻል። እንቀጥል። በላሁን ምን ታረግልኛለህ መሰለ? ለዚህ ውጤት የምስማማውን ቆንጆ ቀበቶ ራስ ምርጥ ይዘልኝ ትመጣለህ። ከቁም ሳጥን ውስጥ ቶሎ በልጎሽ ኦራባቦ እንዴ እኔ ልምረጥልህ? እስቲ ቁጭ በይ። አሁን እኛ ምን አጎደልብሽ? በእናትሽ እኔ አሁን በአንቺ ጊዜ 3 ኪሎ ሜትር ነበረ ተጉዤ ትምህርት ቤት የምማር። ሁሉ ነገር ተሟልቶልሽ ለምንድን ነው እንደዚህ? አንተ እኮ ምንም ዋጋ የለህ። እንዲሁ የጎረቤት ልጅ የቀረበት አይቀርብህ ብዬ ነው ትምህርት ቤት የላከው እንጂ አንተ እኮ ምንም እኮ ለምን እንደማስተምር ራሱ አይገባኝም። ግራ ነው የሚገባኝ። የት ነበርሽ? ከባበ ማናት ማርታ? እስካሁን ደውዬ ጠይቃለሁ። የት ነው? ምንድን ነው? እዛ ቦታ የለውም፣ ስም የለውም። እዛ ምንድን ነው? ማን ነው? ሄሎ፣ አሁን ሜክሲኮ ነኝ አለ። በቃ እኔ አልሞት አልኳ አይደል? በቃ አልሞት ቀለ። ቁጭ በል እሰይ የኔ ልጅ መጣሽ። ቁጭ በይ እናቴ፣ እራት ስጧት። ጃና ስታጥባት ዴ አንቺ እንዴት በጊዜ መጣሽ ደግሞ ዛሬ አራት ሰዓት? ነገ 6 ሰዓት ከነገ ወዲያ ታድርልኛለሽ። አትሄድም? የት? አሜሪካ። ለምን አትሄድም? ሰው አለ። የምን ሰው? ሰው አለ ትላለህ እንዴ? ቀለል አድርገህ ሰው አለ ትላለህ? የካፌውን በራረከው እንዴ? ሰው አለ የምትለው የምን ሰው? ማን በለፋው ማን በርገር ይበላል? ማን አለ? እሺ ከከፈልክ ምን ቸገረኝ? ዱምቡሎ ዱዲ ሳንቲም አልከፍልም። ዱምቡሎ ዱዲ አልከፍልም። ቀርሃ እንጋደላለን። በቃ ከፍተኛ ደም መፋሰስ ይፈጠራል። ከፍተኛ ማን ነው ልትል ነው? በሽተኛው እኮ የኔ ነው። እኔ ዳኒን አላስታመምኩም። እኔ ዳኒን አልተንከባከብኩም። እኔ ዳኒ አሳማሬን ሲል አሳጥምጄ ነው። ዳኒን አዝዬ ነው፣ አቅፌ ነው፣ እንኳኳ አድርጌ ነው። ዳኒ ሲቃዥ አልቃዥውም፣ ሲወርቅ አልወደኩም፣ ሲመታ አልተመታውም። እኔ ዳኒ እናት አሁን ዳኒን ወለድኩ ትላለች። እኔ አይደለም እንዴ ብያመጭ ወለድኩት? አንተ ዛሬ ነው ቆይ ምንድን ነው ግን እንዴ? ይሄው ልጁን አታውም እንዴ? የለም እኮ እኔ የለም እሱ አለ እንዴ? የለም እኮ ፈንዳታ እኮ ሰምቻለሁ። አንድ ድምጽ እስኪሰማ ድረስ ነው እንዴ ተቀጠቀጥከው አንተ? ሊክለር ቦምብ ነው እንዴ? ይሆናል፣ ሊሆን ይችላል፣ ይሆናል ነው እንጃው። አዎ ነው ጸጉሩ እንዴ? ሂሮሽ ማስመስበት እኔ ምላሹ እሰጣለሁ። አልተው ምላሽ እሺ። አንዴ ማን ነው መጣ? አንዴ ተረጋጉስ። ማን ነው መጣ? ቦቸራ ማን ነው? ቦቸራ ነው እንዴ? ቦቸራ ወገጀራ። ይሄ ቦቸራ ምንድን ነው? አትይጂ እና እኔ እኔ አስካለች ተውኩት። ታየኝ እኮ እኔ አስካለች አይደለሁም። እነ ዱችሬን እነ ፉንችሬን እዛው ቀጥቅጬ እንዴ
ተያስካል ተይቅርብሽ ታይ ምንድን ነው የሚቀርብኝ ለምን ይቀርብኛል ካልቀርብሽ ያ አስፋል አርጎ ይልኩሻል የኔም ልጅ እንኳን ባለፈው ጠፍጥፎ ጠፍጥፎት ጓሽ ታላቁም አለ አለ አው አው እንዴት ነው አሁን አከራዮች ቀንሱላቸው አንዳንዱም ተወላቸው ተብሏል አው አው እንደውም እንዳታሰጣቸው የሚል አዋጅም ወጥቷል አው አው እንዴት ነው አንተ አከራይ ምን ይመስላል ያኔ በጣም ጥሩ ነው ጥሩ ነው በጣም ዘይመስል የወልደግ የወልጠየቀኝ የብያት አው እራሱ አጠየቀኝ አው ሰምሩ ኡጣኝ አለ ከበት ቆነጣለሁ ከሳ አለው አዚ ቅርብ ያለበት ፖሊስ ጣቢያ ፍሬንዶች አሉ ይዛፖስ ባባ ባባ ምናምን አትበሉ በራሴ ስም ጥሩኝ ምንም አታጃጅሉኝ እኔ እንደውም ራሳችሁን በየስማችሁ ነው የምጠራችሁ አንተ ስምህ ማን ነው ሳላይ ነው ምለ እንደውም ሳላይ ቃጥ ብለ ሄደ ላዛኛ ይዘና ዋይፋይ ዋይፋይ አስገባ እስቲ ተፍተበ ዶላር እስቲ ዶላር ቆም ጨምሯል ለምንድን ነው እዚህ ባንክ አካውንት አከፍትልኝ ምን ትሰራለህ አሁን በፍየል ዘመን ለምንድን ነው በግ የምትሆኑ እስቲ በበል ምግብ እኮ ነው ምልሽ ራበኝ እያልኩሽ እስካሁን እዚህ ነሽ ስማ ዝም ማትል ከሆነ እዚህ ቀን እንዳለው ጭራቃን እሱን ጠርጭ ይዞ ነው የሚሄደው የምን ጭራቅ እንዳም ጭራቅ ኢሉሚናቲ ነህ እንደ ሰውዬ ምን ፈለክ እስኪ ንገረኝ አይፎን አይፎን 7 ነው የምፈልገው ሰልፍ ያለው እንትን ያለው ጂፒኤስ ብዙ ነገር ያለው ነገር ነው የምፈልገው ብር የለኝ ለምን ወለድከኝ ያ እዛ አሜሪካ በጣም ብዙ ኦፖርቹኒቲ አለ እንግዲህ ከተጠቀምክበት በጣም ብዙ ድሎች አሉ ያው አንድ ቀን አንተም እንደኔ ያልፍል ይሆናል ሄደ አይዞ ወይኔ ሀገር ግመቼ ነው የሚሻሻለው በስማ ምንድነው ሁሉ ሰልፍ ሰው ሲሰለፍ ነው እንደሚውለው ቀን ሙሉ የስኳር ሰልፍ የዘይት ሰልፍ የታክሲ ሰልፍ እዚህ ደግሞ ሰላማዊ ሰልፍ ኢትዮጵያ ማይ ጋድ እንደዚህ ቆጭ እስከመጣ ደስ ያው ግዴታው ነው ብነው እንጂ መቼስ እንደ ሀገር እንኳን ምን የለም እዛ ማህበራዊ ህይወቱ ምን እንደ ኢትዮጵያ አይሆንም ኢትዮጵያ ሁሌ ነው የምትናፍ ወይኒ ጉዲያ ማሪያ ግን ትንሽ ትንሽ ብቻ ነው ረስ ይቻለ ላይክ አይ ካን አንደርስታንድ ዋት ዩ አር ሴይንግ ባት አይ ካንት ስፒክ ዌል አም ሶሪ ዳት ኢት ታዝ ሚ ትንሽ ትንሽ ተፍቶብኛል ላይክ አይ ኔቨር ታት አውድ ፎርጌት ስፒክ አምሃሪክ ስሚን ጠይቂ እባክሽ አፈርሰውን ስሚን ጠይቂ ማን ልበል የኔ ቆንጆ ኤፍሬም እባላለሁ የኔ እመቤት ለሰዎቹ ምን ላድርግ ኤፍሬም ምን እናድርግ ነው የሚባለው ጓደኞቹን እንኮ እሺ ጓደኛዬ ምን እናድርግ እንጥፋ ቢን ብለን እንጥፋ ይሄ ቆንጆ ገላይን ታጥቂ ባይሽ እንጂ ቀልደኛ ነው አዎ ቅርብ ነው አሰልጣኝ ይቀየር እኔ ምን ስንት ብር ነው የሚከፈለው 250 ሺህ ብር አልበዛም ለንክስ ነው እንደምትሄዱት ለቁልቢ ንክስ ነው እንደምትሄዱት ሆዳም ወጥ ቤታም ዩር ዋይፍ ዩር ናይፍ የለም የለች የለችማ እንግሊሽ ኖ እንግሊሽ እኔኮ ሳይል እንግሊዘኛ እንዴት እንደሚኖር ይገርመኛል ናይት ሶስ ፊደል ሶስ ፊደል ያቀታል ራንተ ሳትረባ ሺ ኢዝ ሚ ኢዝ ዊ ኢዝ ሂ ኢዝ ኔቨር ማይንድ ዌስ ዌስ ሜስ ዬስ ባ ሰከርኩሽ በእንግሊዝኛ አይደል ሰከርሽ ኖ እንግሊሽ እኔኮ ሰው እንዴት ያለ እንግሊዝኛ እንደሚኖር ግራ ነው ግብት የሚለኝ ያ ምን ሆነ ያልኩት ማለት ሸሽ አስራቀጥኩ ማለት አረ ዲዮት የ ምን ሆነ አላንተ ሰው የዛሬ ደሞ ምን ነካኪ ምን ነው አሁን ቡና መውቀጫ ቦታ ተጅሮት ይላይ ላይ መተጅ መጥቶብኝ እኔ ቀሮት ብለው ብለው ደሞ ዛሬ በቤቱን ቡና ይጣጣል ይሉ ነው ቡና ያርግሽ አባቴም ላይ ቡና ያርግሽ እኔ ላንቺ ግዜ እንደዚህ ነኝ እስቲ ንገሪ አንቺ ተዚህ ነገር አለሽ እንዴት እኔ እሷ ዳምጣኒ ቡና ነው ማፈለው እናቴ አልደረስኩ ቦስ ለምን ፍልክ ይበል ይበና ቡና ይፈላ እንደ ከኔ ደምናሉ የሴቶች ግዜ ስታዳምቄ እኔ እንዳልሰማ አይደለም እንዴ ተሸፋፍኝ ለጥ ብልልሽ አሁን ቡና ይልጣጣበት አይል ከፉኝ ምን ነው ቀለሙ ምን አልጂ ነው አፈሪ አፍጣጣሽ አረ ነፍሱ ያረ
ተበቃ ምን አርኪ ነው የሚሉት ምን አንቱ ሰውዬ እንደ ለቀቀብ ያደርጉኝ እኔ ለቀቀብ ያደርጉኝ ትፈላ ዩሮፕ ማንኪ ነሽ ሙጥኝ ብለሽ ሙጫ ወለሽ ላይ ላይ ይገኝ አድለ ሳምኝ እንግሊዘኛ ማወቅ ጥቅማ ጥቅሙ ይሄ ነው ጥሎብን ቤታችን ጠቅላላ እንግሊዘኛ በእንግሊዘኛ እንደኛ ማለት ነው ከዘራችን ነው ማለት ነው የፈረንጅን ስም ታቂዋለሽ የሚመጣው ፈረንጅ እንዴ በጣም ቀላል ጥያቄ ጠየከኝ ሚስስ ቶማስ ሚስተር ቶማስ ወንድ ነው ሚስተር ቶማስ ሲቆላ መጥማ እንደሚባል አስተቃያለሽ ቶ እንለዋለን አንቺ ደሞ ቀንቶሽ እሱን ከጠበሽ ማን እንደምትባል ታቀያለሽ ቶም ኤንጀሪ ምን ማለት ነው ቶም ኤንጀሪ ይውጪ አለማወቀው ፊልም ነው ቶም ማን ነው ድመት ነው ድመት ድመት ነው እንዳይሰማ ጄሪ ደሞ አይጥናት አይጥ በቃ በጣም ታበዛውለት አቃና ጄሪ ፊልም ዓለም ያወቀው እኮ ነው እሱም ለሷ አይተኛም እሷም ለሷ እንዲ ምነው ምንድነው አራቶ ኢንቺፍ አ ነሉት ሙሉ ሳቀናብር ያደርኩት ሙዚቃ ሴፍ ሳላረክ መብራት አልጠፋ እንዴ እኮ ለቀለም ሙዚቃ ባለ ሴፍቲ ብዬ ነው ኮቫልቮላ ነኝ ያጠፋው ምን እኔ ነኝ ያጠፋሁት አትነግረኝም እንዴ ምን ነው ነግረኝ አትነግረኝም ላጠፋ ነው ሴፍ የምታረጉትም ሴፍ አርጉ ብላ አትናገርም እንዴ ተስማ መጀመሪያ ገንዘብ ሴፍ አርጉ እሱ ነው አንተ አትነግረኝም እሺ አንተ አትነግረኝም እሱ ነው ገንዘብ ያለኝ ሰው ነኝ ገንዘብ አለኝ በቃ ድንበር እያለፍክ ምን ድንበር አለ እኔ ምን ድንበር አለ እንዳልኩ የቀድሞ ባህር ኃይል እብዳል የቀድሞ ባህር ኃይል ወታደር ነኝ ብርቅ ነው አዎ ብርቅ ነው ብርቅ ነው ብርቅ ነው ባልወላ ማጥፋት ለአንተ ብርቅ ነው አጥር መከልከል ለአንተ ብርቅ ነው ስር መከረከም ቀለም መቀባል ለአንተ ብርቅ ነው ሁሉ ነገር አንተ ብርቅ ለሉት ሙሉ ማቀላበል ምን ማለት እንደሆነ አታውቅም አንተ ለሉት ሙሉ ታጋር ምን ነው የምታድረው እንደውም ከአሁን ሰዓት በኋላ እዚህ ቤት ትናንትና ደግሞ ሰው ሲገፋተሩ ነበር ለምንድን ነው ፊቶት ሰው ሲቆም አይወዱም እንዴ ምን ፊለፊቶ ሰው ሲቆም አይወዱም ወይ ትናንትና ሲገፋተሩ ነበር እርሶስ ፊለፊት ሰው ሲቆም ፊለፊት ሲገፋተሩ ነበር ፊለፊት አትቁሙ ይላሉ አትናገረኝ ሰው ፊለፊቶ ሲቆም ትናንትና እጎኔ ቆይ ተቀመጠውን ነው አው አረ በነገር ጥቅጣቴን ያጎረኛል አጉርፉኝ ይላል እኔ የምበላውን አጉርፉኝ ይላል እሺ ደግሞ ለምን ዝም ይላሉ ዝፈኑ ተናገሩ ዝፈኑ ለምን ዝም ይላሉ እዚች ጆሮ ላይ ተቀምጦ ጭንቅላቴን ጭንቅላቴ ይላሉ ማን ነው እሱ ጉራጌ ነው ያንተ ጉራጌ ነው እሱ ኢትዮጵያዊ ነው ማለት የጉራጌ ነው ሁሉም ኢትዮጵያዊ ነው ማንቃራ አሁን በዚህ እድሜሽ እንዲህ ስትመናቀሪ አታፍሪ ዝም በይ እኔ እንዳንቺ የጎረቤት ልጅ አላስቸግርም ጸጋው አይጓደል ጉልበቱም እድሜውም ሁሉም ጤንነቱም አለኝ አቤት አብደሽ ነው አብደሽ ነው ያው ሲጀምር እንዲህ ነው የሚያረገው ወይ አንቺ እንዲህ ነበር የጀመረሽ ለካ እንደዚህ ነበር አንቺ ያሮጊት ቦዘኔ አይ ዘመድ ማጣት ዝም በይ አንቺ እንዳረጀ ጅንጆሮ ቁጭ ብለሽ ነገር ጎንጉኝ አቤቴ ይኸውልሽ እኔ ቢዝነስ እየሰራው ነው እሺ አዎ እንዳንቺ ቁጭ ብዬ ጡረታ አልጠብቅም የሚጦራውም እኮ የታደለ ነው የንጨሽበት ሂጂ እባክሽ እኔ ቢዚ ባልሆን አስጨርስሽ ነበር ኧረ ይበዝብዝሽ ሂጂ ለእዛ ሰሚያች ይኸው ዳማ ልክልሻለሁ እሺ መቼም የስራው ነገር አይሆንልሽም ቁማር ነው ጣ ክፍልሽ ዳማ ልክልሽ ለፍልፊ አብደሽ አወራለሁ እሱ አይሰማ እሱ አወራል እኔ አልሰማ እንዴት ያለ ነገር ነው ብዬ እንዴ ዞር ስልልህ ተብርዱ የተነሳልኩ የምናወራው ወሬ እዚህ አፋችን ላይ እየቀረ እንዲዞር ላለው መረስ ሳይደርስ እንደዚህ ተርታውን ወሬው እኮ ነው አንተ በረበ ሰርቶልሃል እንዴ አልኩና ደሞ መሰንቀለ መንግስቱን ነው የምናወራው አሃሃ ሽሽኮ ብለህ አስጨረሰን ነው አልኩና ያንን እንዲህ ስብስብ በርጋን በረዶ እንዲህ ድቁስ ሳረኩና አይፈንቴ ነፍሱን ማረኩ እንዲህ በጆሮው ሳረግለት ሃሃሃ እንዲህ ነው እንዲህ አልከኝ መኮንን ብሎ አልኩ በዛቅ አይ ሞስኮ ስንሸና ሁሉ መቀስ ይዘን ነው የምትሸናው እውነቴን ነው ብለህ አልሰማችሁ እንዶ አላውቅም እየሸና በረዶ ይሰራል
እንዲህ እንዲያለ ምን ይችላል?